he eats from my hand. Really? Yeah. Mm. And he knows my hand. He doesn't push me. And this one. It's the last one, and I want you to get the juice. Yeah. That's it. You want to lick it? Lick. You want me to lick it too? Come. Oh, please. Oh, yeah, he loves that stuff. Really? Yes. I gotta keep that away from him. Okay, so now when we finish, we will be back for him, okay? አሁን ወደ ዛሬዋ እንግዳችን እናልፋለን። ከሶማሊላንድ ነው የመጣችው። ነጁ ጂሚት ባላለች ከአምበሶችና ካቦሸምባኔዎች ጋር የዋለች መታደር የምትላፋ ምናት ከርሷ ጋር የተደረገው ጨዋታ እንዲህ ይቀርባል። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከፍ ኮይስ ተማም ሸሪ አልሐምዱሊላህ ረብል ዓለሚን። አድማጮቻችን ሸገር መዝናኛ ፕሮግራም ላይ ነው ያለነው። መቦጫጨር ምናምን የለም ከኔጋሽ። እሺ ማውራት ብቻ ነው፣ ወሬ ወሬውን ብቻ ነው። ትንሽ አስፈርተሽኝ ነበር መጀመሪያው ስቱዲዮ ሲጋብዝሽ። ንጁም ጂሚ ሰይድ የዛሬዋ የሸገር መዝናኛ የሐሙስ እንግዳችን። ለየት የሚያደርግሽ አንቺ ኑሮሽ ከእንስሳት ከዱር እንስሳት ጋር ነው። ከአንበሳ ጋር እነ አቦሸማኔ ምናምን ከእነሱ ጋር አንድ ላይ ነው የምትኖሪውና ይሄ በጣም የተለየ ነገር አድርጎሻል። እስቲ መነሻችን የት ነው የተወለድሽው? የተወለድኩት ሶማሌላንድ ይባላል። እድገትሽስ? ሀረር ነው። ከዛም በኋላ በጣም አንድ አመት ሳይሞላኝ ነው ወደ ናዝሬት የመጣ ነው። ቤተሰብ ቤት ቀየረና ናዝሬት መጣን። እና ናዝሬት ነው ያደግኩት። ትምህርት ቤት የሚሄድኩት ናዝሬት ነው። ሃይ ስኩል የጨረስኩት እዛ ነው። እንግዲህ አሁን ስቱዲዮ ስትገቢ ሳይሽ አድማጮቻችን ሬዲዮ ሆኖ ማሳየት አቅቶኝ ነው እንጂ እጆችሽ ሰውነትሽ በጣም ያው የተደባዳቢ እጅ ይመስላል። ተቧጭረሽ ተቧጭረሽ ነው የመጣሽው። ይሄ ከእንስሳቱ ጋር ስትላፊ ነው የሁሉ ቡጭርጭሪያ? አዎ ከነሱ ጋር ያው እርስ በርሳቸው ሲጫወቱ የነሱ ፈር ስላላቸው አይጎዳዱም። ገባ? ግን የኛ ትንሽ ጫር እንኳን ሲል ይጋነናል እጃችን ላይ። ቆዳ ተቋቁሯል። ተጫጭረሻል እኮ በጣም። በቃ የኔ ውበቴ ነው። በጣም ነው የምወደው። ደስ ነው የሚለኝ። አይከፋኝም። እንደዚህ ሲቧጭሩኝም ደስ ይለኛል። ማስታወሻ ነው። የተቦጫጭርሽ ትቀጥ ያለሽ ማለት ነው። ከነሱ ምንም ችግር የለም። መልሶ ይድናል። በዛ ላይ ደግሞ እኔ ሳየው ሁሌ ያስታውሳለሁ። በቃ ደስ ነው የሚለኝ። ደስ ይለኛል። ደስ ይልሻል? በቃ ከነሱ ጋር እየኖርሽ መሆኑን ስታስቢ በሄድሽበት አካባቢ ሁሉ? አዎ። አንድ ጊዜ ልቧጭረሽ እንዴ? ነው አይ እንሰሳል የሰው ብቻ የሰው አይደለም። አዎ በጣም ብዙ ጭሪያዎች ናቸው። እንግዲህ ይሄ አንበሳውም አቦሸማኔውም ነው የሚቧጭርሽ? አዎ። ያው እነሱ ሮጠው ሲያቅፉ አንዳንድ ጊዜ ጥፍራቸው በመሀል አንተን፣ እነሱም አስበውት አይመስለኝም። ከፍቅር የተነሳ ስለሆነ እኔም በፍቅር እቀበለዋለሁ። ደስ ይለኝ። እስቲ ኑሮ ምን ይመስላል ከእነሱ ጋር? አኗኗራችን ለአድማጮች ንገሪያቸው። በጣም ነው ደስ የሚለው። በቃ በንጹህ ፍቅር አብረን እንኖራለን በሳይለንት። ምንም የሚለወጥ ባህር የለም። አንበሳ እኮ በጣም የሚፈራ ነው። አቦሸማኔም ቢሆን ነብርም አለ? አይ ከነብር ጋር አንድ ጊዜ ተገናኝተናል። በጣም ደስ የሚል የመጀመሪያ የነበረ። ውብ ነው። በቃ አይኑን ስታየው ትደነግጣለህ። ፊቱ በጣም ኮስታራ ነው። በቃ እንዴትና በምን አይነት አጋጣሚ ነው ከነብር ጋር የተገናኘው? የተገናኘውበት ምክንያት አንድ ሶማሌላንድ ውስጥ ነው። ሰዎች ቤት ነው ያገኘሁት። ጠርተውኝ ወደ 120 ኪሎ ሜትር ሄጄ ነው እሱ ላይ እና በጣም አንድ አመት አልሞላውም። የሆነ ጎረምሳ፣ ደስ የሚል ጎረምሳ ነበር እና ለመንካትም አብሬ ለመጫወትም እድሉ ገጥሞኝ ነበረ። ያስፈራል፣ ምክንያቱም የመጀመሪያ ጊዜ ነው። እኔንም ሲያየኝ እሱ የመጀመሪያ ጊዜው ነው። አላሳደግኩትም፣ ምግብም አላበላሁትም። አየ እና ልክ ህጻን ልጅ ቤት ባልና ሚስት ቤት ሄደ ህጻን ልጅ ስታይ እንዴት ነው የሚያዩ? እንግዳ ስትሆን እንግዳ። አዎ እንደዛ ነበር። ግን ጥሩ ጥሩ ነበር። ትንሽ ጊዜ ባሳልፍ አብሬው ወይም በወስደው ደስ ይለኝ ነበረ። ነገር ግን በቃ በዛ ሰዓት ቁጭ ብዬ አብሬው ነክቼው እኔ ደስ ብሎኝ የተመለስኩበት ሁኔታ ነበር። እነዚህን እና አንበሳልና እና አቦሸማኔን የት አካባቢ ነው ሰብስበሽ ከእነሱ ጋር የምትኖሪው? የመጀመሪያ አቦሸማኔ የዛሬ 15 አመት የምኖርበት አካባቢ ያው ሩት ነበረ። በዛ በኩል እስማግል ተደርጎ ገብቶ ወደ ዱባይ፣ ሳውዲ አረቢያ የሚወሰዱበት ጊዜ ስለነበረ እስካሁንም ያለ ነገር ነው። ደበፊቱ ባይሆንም ማለት ነው። እና ሰዎች ሁለት ትንንሽ ይዘው አይቼ ነው ያው እርግጠኛ ነኝ ከኢትዮጵያ ስለሚመጣ አጋጣሚውን ተጠቅሜ ወደ ኢትዮጵያ መልሼ ያመጣዋቸው። ና ያ ነበር ሀርጌሳ ነበር፣ ሶማሊያ ክልል ሆኖ በት ሶማሌላንድ ይባላል። ሶማሊያ ትልቁ ደቡብና ሰሜን ተብለው ተከፋፍለዋል። እና እኔ ወደ ሰሜን ያለሁት
ሶማሌላንድ ይባላል። የሶማሌላንድ ዋና ከተማ ሀርጌሳ ይባላል። እዛ ነው የምኖረው። ቦረማ ያያለን ሰበስም ነበር እንስሳ። በቃ ይሰበሰብሽ ራስሽ ክልል ሰራሽላችሁ? ሰበስባለው ነው አንቺ ያሳደግሻቸው ካንቺ ጋር? የዛን ጊዜ አቡ ሸማኔ ምናምን አላየሁም፣ ግን ማየ ነበረው ባቡን መንኪዎች እና ቤት ይዤ መጥቼ እንደውም አንድ ጊዜ ትዝ ይለኛል አኑሬው ነበር ትንሽ ይሁን አብረን ሁላ ሻወር እንወስድ ነበር ማማ አጥበው ነበር። በቃ እንደ ልጅ እዚ ላይ ተለጥፎብኝ ነበር የሚውለው። ጥሩ ፍቅር ነበር። 2013 አካባቢ ስራ መቀየር ስለነበረብኝ ለጅቡቲ ሄድኩኝ። ሌላ እንደዚህ አይነት ቦታ ማለት ነው፣ እንደዚህ ድንሰሳት ነው ድንሰሳ የሚኖርበት ቦታ ጅቡቲ ኮንሰርቬሽን ነው ዴካን ሪፊጅ ይባላል። የአኒማል ሪፊጅ ማለት ነው፣ የእንስሳቶች ሪፊጅ ቦታ። እዛ ሰራ ነበር እና ከዛ በፊት ነበር አንበሶቹን ያሳደኳቸው ማለት ነው። አሁን ወደ 6 አሉ። ሁለት አንበሶች አሉ። ትልልቅ ሆነዋል እነሱ። በጣም ትልልቅ ሆነዋል። አጋጣሚ እኔ እዛ ያለው ስለተወለዱ እና እኔ ያው ለማሳደግ እነሱን በጣም እፈልግ ስለነበረ ቻንሱን ተጠቀምኩ ለማሳደግ እና 2 አመት አሳደግኳቸው። ከዛ በኋላ በጣም ትልቅ ስለሚሆኑ የግድ ኬጅ ውስጥ ማስገባት ነበረብን እና ኬጅ ውስጥ አስገባንች። ይሄ የሚመከር ነገር አይደለም። የዋይልድ አኒማልን አንድ ትንሽ ኬጅ ውስጥ እንዲያው አይደለ የዱርማቸው ላይ እንደፈለጉ ሆኖ። አዎ አንድ ጊዜ የሆነ እንትን አይቼ ነበር መሰለኝ ኢንተርኔት ላይ በጣም ደስ የሚል ነገር፣ እንስሳቶቹ ነጻ ሆኖ ፊልዳቸው ላይ ማለት ነው። አንተ መጎብኘት የሚፈልግ ሰው ኬጅ ውስጥ ገብቶ እየተዟዟሩ አንበሶቹ ነው ያሉ። ምክንያቱም የነሱ ቦታ ስለሆነ እነሱ ሳይሆኑ አንተ ነህ ኬጅ ውስጥ መሆን ያለብህ። የሰው መኖሪያ አለው። የእንስሳ መኖሪያ ጋር ስትሄድ ደግሞ በነጻነት እነሱን መተው አለብህ፣ ነጻ እንዲሆኑ። ምክንያቱም ነጻ ናቸው፣ ነጻ ሆኖ ነው የተፈጠሩ። እኔ በቪዲዮ ምስሉ ላይ እንደተመለከትኩትና እንደገረመኝ አንቺ በሆነ አጥር ክልል ውስጥ ከአንበሳ ጋር ከአቦ ሸማኔዎች ጋር ትላፍ ያለሽ አብረሽ ትንከባለ ያለሽ ይሄን ነገር ነው ያየሁት። እና እነዚህ ሜዳ ላይ ቢለቀቁ ደግሞ ወደፊት ከሌሎች ከዱር ካሉት አንበሶች ጋር ይላመዳሉ። እንደዚህ አይነቱ ጨዋታ ላይ መጣ ይችላል። አይ አንድ ጊዜ ካፕቲቭ ውስጥ ከገቡን ህፃን እያሉ ነው ከእናትና ከአባታቸው ሰርቆ የሚያመጡት አይደለም። አንበሳ ከሆነ ከእናት ከአባቱ ነው። አቡ ሸማኔ ከሆነ ደግሞ ከእናታቸው ላይ ሰርቀው ስለሚያመጡት በህፃንነታቸው ይሄ ዋይልድ ፍሪነቱን እንሰብረዋለን። በቃ ወደ መልሰን ወደ ዋይልድ ለማስገባት እነሱን በጣም ችግር ነው። ምክንያቱም አንበሳም አቡ ሸማኔም ልጆቻቸውን ሲያሳድጉ በጣም ብዙ የሚማሩት ነገር አለ ከእናትና ከአባቶቻቸው ከልጅነት ማለት ነው። ያንን ትምህርት አግኝተው ካላደጉ በስተቀር አንተ ተሰርቆ መጥተው አንተ ጋር ሲያድጉ ሌላ አይነት ባህሪ ነው የሚኖራቸው። ገባ? እና ያንን ባህሪ እና የማያውቁትን ነገር ያለመዱትን ነገር ካደጉ በኋላ ወስዶ ማስተዋወቅ ለነሱም አደጋ ነው። ምክንያቱም ወይ ሌላ ነገር ይገላቸዋል። የሆነ ብቻ የሚታወቀው ብዙ ጊዜ እንደሚሞቱ ነው ዋይልድ ላይ ከተመለሱ። ስለዚህ የመመለሱን እንኳን እነሱን ወደ ዋይልድ ለመመለስ አሁን አላማው ያሉኝን ለነሱ የሚመቻቸው ቦታ ማዘጋጀትና እዛ ማድረግ ነው። አሁን እንደዛ ለማዘጋጀት ሐሳቧለሽ ማለት ነው? አዎ ሐሳቧለሽ። ምክንያቱም የኔ የምኖርበት ሀገር በጣም ይረዱኛል፣ መንግስቱ በጣም ለዚህ በጣም ይረዳኛል። እዚህ ሀርጌሳ ላይ ነው በጣም እና ሲገኙ በህገ ወጥ ዝውውር አዘዋዋሪዎች ወደ ተለያየ ቦታ ሲወስዷቸው እየተገኙ ላንቺ ነው የሚሰጥሽ? አዎ ቀጥታ እንዲያነ ነገር እኔ ከሰማው እና ለሚኒስትር ኦፍ ኢንቫይሮንመንት ከተናገርኩኝ ካለ ምንም ጥያቄ ቀጥታ ሄደው ያመጡልኛል። ቀጥታ አንቺ ጋር ያመጡልሽ? ቀጥታ እኔ ጋር ነው የሚያመጧቸው። እና እስከ ዛሬ ድረስ ብዙዋን እንስሳ መጥቷል፣ ግን አሁን በሴንተር ውስጥ ያሉት 12 አቡ ሸማኔ፣ 5 ደግሞ ካራካል የሚባል ያው የሱም አነስ ያለ የካት ፋሚሊ ነው። ሌላ ደግሞ ገረኑ ጋር አለ፣ ሰመሪን ጋዜል አለ፣ 2 ቮልቸር አለ። አንድ ደግሞ በጣም ወዳት ኖርዘርን ዋይት ፌስድ አውል ምትባላለች፣ ትንሽዬ ጉጉት አይኗ በጣም የሚያምር። እንደውም ከኔ ጋር 4 ወር ኖራለች እኔ ክፍል ቁምሳው ቦታ እስኪዘጋጅ ድረስ እና 4 ወር ኖራለች ከኔ ጋር አብራ ኖራለች።
አይኗ በጣም ነው የሚያምረው። ጉጉት እንዴት ናት? መኝታ ቤት ውስጥ ስትኖር ምስኪን አዝናለው እንደዛ መኖሯ። ምክንያቱም በዛን ጊዜ አቅሙ ስላል ነበርኝ ለሷ ቆንጆ ቦታ መስራት። አሁን ግን ጥሩ ቦታ ነች ያለችው ለጉጉት የተሻለ። አዎ ያኛው ምንድነው በኢትዮጵያ አነር ነው መሰለኝ የሚባለው፣ ግን ይሄ ስፖትድ አይደለም። አነር ስፖትድ መሰለኝ። ይሄ ካራካል ነው የሚባለው፣ አፍሪካን ሊኒክስ ይባላል። እና ይኖረናል እኛም እዚህ ኢትዮጵያ ውስጥ ይኖራል ብዬ አምናለሁ። በደንብ አለ። እነሱም በጣም ደስ የሚሉ ሶፍት፣ በጣም ካልም የሆኑ ድመቶች ናቸው። ድንጉጦች በጣም እና ደግሞ 3 ሜትር ሁላ መዝለል ይችላሉ። ቢዩቲፉል በቃ በጣም የሚያምሩ ናቸው። ጸጉራ እማን ነው ጆራቸው ቀጥ ያለ ቲፑ ላይ የጆራቸው አናት ላይ ጥቁር ፈራለች። በጣም ያምራል። ዲህ ቁጭ ብለው ስታያቸው በቃ ማቆም አትችልም ማየት ራሱ። አሁን እንግዲህ እንደምታሳየኝ የእንስሳቱን ማኳዋን እያሳየሽ ነው። እንዴት እንዴት እንደሚሆኑ ይሄ ነገር የባህሪ መወራረስ አያመጣም? ብዙ ጊዜ ከእነሱ ጋር ስትኖሪ እንደ አንበሳ አይነት አይ አያመጣም። አንበሳ አያመጣም። ለእኔ ከእኔ ጋር አላመጣብኝም። እኔ እኮ ደፍሬ የቀረብኩሽ እንጂ አንዳንድ ሰዎች በጣም ነው የሚፈሩት። የእነሱ ባህሪ የሚጋባብሽ የሚመስላቸውም አሉ። ካልም ናቸው ሁሉም። እንደዚህ ተቦጫጭረሽ ስትመጪ አሁን ይሄ በፍቅር አየህ ተያይዘህ አብረህ ቁጭ ብለህ እያወራህ እየሳምካቸው ምን የምታረግበት ሰዓት ብቻ እንደው ሳታስበው የሚሆን ነገር ነው። እና እንደውም አንዳንዴ ኦፊስ የምሰራበት የነበረ ጄንስ ያዩ ነው አንበሶቹ ጋር ሆኜ እንደመጣው የሚያውቁት እና ዩ አፕዴትድ ዮር ስክራች ይሉኛል። እና ለእኔ ግን ምንም አይመስለኝም። የምኮራበት ነገር ነው። በጣም ነው ደስ የሚለኝ። ሁላ እነሱ የቀደዱትን ልብስ ሁላ ያስቀመጥኩት አለ። ብዙ ልብስ ቀዳደውብሻል? በጣም ብዙ ልብስ ጨርሰዋል። እና አንዱን ግን ለማስታወሻ አስቀምጨዋለሁ። እስካሁን ድረስ ለብሰዋለሁ እና ተቀዷዋለሁ። እንደተቀደደ ለብሰዋለሁ። እና ሰዎች ሲጠይቁኝ አንቺ ምን ሆነሽ ነው ዛሬ የተቀደደ ስለ የኔ አንበሳ የቀደደው ነው። ስለዚህ ኢትስ አንበሳ ጀግና የኔ አንበሳት ያለ እሱ ነው የቀደደው። ደስ ይልሻል? ልብስሽም ሰውነትሽም ደስ ይለኛል። ደስ ይላል። እንዴት ነው ግን አሁን የመዝናኛ ፕሮግራም ላይ ነን እና ከእንስሳ ጋር መኖር በጣም ያዝናናል። ከእንስሳ ጋር መኖር አንዳንድ ሰው አለ ባህሪው ከሰው ጋር አብሮ መኖር ጫጫታ የሚያስደስተው ነው። ከእንስሳ ጋር ስትኖር በብዛት ጸጥ ነው፣ በቃ በሳይለንት ነው። ሲያዩህ ታውቃለህ ምን እንደሚፈልጉ ከአይናቸው ትረዳለህ። እና በአይን እና በመንፈስ እየተረዳዳን ነው የምንኖረው። በብዛት ጸጥ ያለ ኑሮ ነው ያለኝ። ባህሪያቸውን እንግዲህ እያንዳንዱ ባህሪም ታውቂዋለሽ። የሚገርም ነው፣ ይለያያል። እንዴት እንዴት አይነት ባህሪ ያላቸው? አንዳንዱ ነጭናጫ ነው፣ አንዳንዱ ቁጡ ነው፣ አንዳንዱ ደግሞ በጣም ካልም ነው። ደስ የሚሉ ናቸው። እና በቃ ሁሉንም በየጸባዩ ነጭናጫውንም ቁጭ ብለ በአንድ የእንስሳት ፋሚሊ ውስጥ የተለያየ ባህሪ አለ እንዴ? ለምሳሌ ይገርም አላው አለ። አሁን አቡ ሸማኔዎቹ 12 ናቸው። 12ቱም የተለየ ባህሪ ነው ያላቸው። አንዳንዱ ስገባ እነሱ ጋር እየሮጡ ይመጣሉ፣ አንዳንዱ ቁጭ ብሎ ያኛል፣ አንዳንዱ ልክ ተጠግቸው መንካት ስጀምር የሚቆጣል፣ አንዳንዱ ስትነካው ደግሞ ልጥፍ የሚልብህ አለ። ይለያያል። ልክ ስፖታቸው እንደሚለያይ እነሱም ይለያያሉ። እንግዲህ ከእንስሳት ጋር እንደ እነሱ አይነት ጸባይ እያሳየሽ ከእነሱ ጋር ስትንከባለ ይዋልሽ። አንዳንዴ የእንስሳት በሽታም ይኖራል የሚሉ ወገኖች አሉና ለጤናው አታስብም ወይ? ደግሞ በጣም የተለየው አንቺ አፋቸውን ሁሉ ትስሚያቸዋልሽ። ያ አጋጣሚ ነው። በጣም ስለምወዳቸው ነው። ስለምትወጃቸው ከዛ በኋላ ከሰዎች ጋር ትሳሳል። ግን የሚመከር አይደለም። እኔም አልመክረውም። እኔና እነሱ መሀል ያለው ፍቅር ብዙ ስለሆነ ነው እንደዛ ያደረግኩት። ይሄ ነገር ግን ከጤና ጋር ያው እኔም የጤና ተማሪ ስለሆንኩኝ ሜዲሲን ተማሪ ነኝ፣ ቬትሪነሪ እና አውቃለሁኝ ምን አይነት በሽታ ዞኖቲክ እንደሆነ እና ያ ነገር እንዳይሆን ብዙ ፕሪቬንሽን አለ እነሱ ላይ ማደርገው። ዲዋርሚንግ አረግላቸዋለሁ። ብለድ ቴስት አለ፣ እንደገና ስቱል ቴስት አለ። በተረፈ በጣም ጤነኞች ናቸው እና በጣም ስለምንከባከባቸው በጣም ጤነኞች ናቸው። እግዚአብሔር ይመስገን እስከ ዛሬ ድረስ ምንም የደረሰብኝ ነገር የለም። አንበሶቹ ስንት ናቸው ያልሽኝ? ስድስት። እነዛ 12 አቡ ሸማኔዎች ሌሎችም እንዳሉ ሆነው ማለት ነው።
እስካሁን ምንም አለ ለራሳቸው የራሳቸው መዳኒት አለ ግን እንደገና ደግሞ ምግብ ያስፈልጋቸዋልና የምግብ ነገራቸው እንዴት ነው ታረጉ? አንዳንዴ እኮ አንበሳ ከተራበ እንደዚህ እንዳሳየሽኝ ፊልም ተላፍቶ ዝም ላይል ይችላል ራቡ አንበሳና አይ በብዛት እንሞክራለን እነሱን ላለማስራ ምክንያቱም አንድ ጊዜ ካመጣ በኋላ አንበሳ አንተ ውስጥ ካስገባቸው በኋላ ማስራ በጣም ይከብዳል ለምን ገባ ስለዚህ አንበሶቹ ሌላ ሴንተር ነው ያላቸው እኔ በብዛት ቺታ በቺታ ነው አይቀላቀሉም ግን አይቀላቀሉም እና በቺታ ዙሪያ የሚረዱኝ ሰዎች አሉ አሁን ይሄ the biggest conservation in Africa የሚባለው CCF ቺታ conservation fund እነሱ ከብዙ አመት በፊት ራሱ እንተዋወቃለን ያቆም እንዴት ተገናኛችሁ ከነሱ በዚህ በመጀመሪያ ቺታዬ ሺባ ይባላል ሁለት ነበሩ ሴቷ ሞተች ምክንያቱም በጣም ብዙ ችግር ልጅ ይያሉ የሰርቫይቭ ለማድረግ በጣም ይከብዳል ምክንያቱም የሚወሰዱት የናታቸውን ጡት ሳይጠግቡ ልጅ ይያሉ ከዛም በኋላ ደግሞ ሚኖሩበት ሁኔታ ይወስነዋል እና በዛ ነው የተገናኘ ነው ከነሱ ጋር ኮሙኒኬሽን አደርግ ነበር እንዴት ላደርግ የት ላደርግ ትንሽ ከፍ ሲል እንትን ይሄ ፓላስ ነበር የተቀመጠው በዛ ነው የተገናኘ ነው ከነዚህ ሰዎች ጋር ማለት ነው ከዛም በኋላ 2010 ጀምሮ ማለት ነው እስካሁን ድረስ ኢንፎርሜሽንም በምንም አብረን እንሰራለን እነሱ ናቸው አሁን ራሱ የምግቡን ፈንድ ራሱ ፈልገው የሚያመጡት የቤቱን ኪራይ ሁሉ ነገር ፈንድ የሚያረጉልኝ CCF ናቸው አንበሶች አሁን እዚህ አንበሳ ግቢ አለ አዲስ አበባ ውስጥና ለጉብኝት እንኳን እንደዚህ ልጆችም ይያዝን ስንሄድ በሽቦ አጥር ውስጥ ሆነው እንፈራለን እንሰጋለን እንደው ያስፈራሉ ከዛ ሁሉ ጥሰውት ቢወጡ ሽቦን ማንንም አይተርፍም ብለን እንሰጋለን አንቺ ባለሽበት አካባቢ ደግሞ 6 አንበሳ ማhall መንከባለል ዘግናይ ነው ሰዎች ምን ይላሉ አንቺ ተላምደሽ አሳድገሻቸው ነውና ያ አካባቢ ሰው የሚመለከት ሰው አይሳቀቅ አረንዶች ይሳቀቃል በጣም ይሳቀቃል 6ቱም ጋር ሳይሆን 2ቱም በተለይ እኔ ያሳደኳቸው ማለት ነው እስካሁን ድረስ አንዳንዴ ይሄዳለሁ ብዙ ጊዜ አልሄድም ግን ይሄዳለሁ ሲሄድ ሲያዩኝ አያሉ ይሮጡ የሚለው ነገር አለ ቡሸማሪ እንኳን ልክ እንደ ድመት ፐር ያረጋሉ ይያሉ ነው የሚጠጉ ገና ሲያዩኝ ብር ማለት ይጀምራሉ ብር ይላሉ ልክ እንደ ድመት መታጠገብ ላይ ሰብር ስለምትል እንደዛ ናቸው ዋ ሚለው ምድል አይ አንበሳ ልጅ ሆኖ ማለት ነው ልክ እንደ ድመት ነው አው ነው ሚለው ይገርማል እንትሮች ግን በብዛት ቡሸማኔዎች እንደ ወፍ ነው ዴ ቺርፕ ነው የሚባለው ቺርፕ እንደ ይላሉ እንደ ወፍ ነው የሚመስልህ በተአምር አትገምትም አቡሸማኔ ነው ብለህ አትገምትም የወፍ ድምጽ ነው የሚመስለው አው ወደፊት ሌሎች እንስሳቶች በማላመድ የለም አሁን ባለፈው ጊዜ በልዩወሬ ላይ አቅርቤሽ ነበርና እንጂ ስለዚህ ባንስቼብሽ ጅብዬ ነው ያልሽው ስፍስፍ ብለሽ ጅብዬ ምስኪን እኮ ነው ጅብዬ ፈሳደከው እንደናቱ ነው ሚይዝ ገባ ነብርስ ነብር ብዙ ጊዜ አይታይም ግን በጣም ይለምዳል እሱ እነ ጅብዬስ ይመጣሉ ጅብ ቢመጣ ልጅ ሆኖ ከመጣ ለማሳደግ ወደ ኋላ አለልም ግን ችግሩ ምንድነው እንስሳቶች ሲጀመር ጀምሮ ካሉበት ቦታ ወደ ከተማ እንዲመጡ እንዲሸጡ አልፈልግም ለነሱም ጥሩ አይደለም ለኛም ጥሩ አይደለም ለምን ማየት የሚፈልግ ሰው መጥቶ ማየት ይችላል ልክ እንደሌላው ሀገር ማለት ነው ግን እንስሳት ልጅ ያሉ ከቤተሰቦቻቸው ሰርቀው ልክ ሰውን ሰርቀህ ሌላ ቦታ እንደምታሳደገው ከዛ የባሰ ነው ሰው እንኳን ይለምዳል አዳፕቲቭ ቢሄቪየር አለው እነ ለእንስሳ በጣም ይከብዳል እና እዛው ባሉበት ቦታ ቢሆኑ ደስ ይለኛል እነዚህ ታዲያውን ያንቺ አንበሶችና አቡሸማኔ የኔም በተለይ አቡሸማኔዎቹ እነኚህ ከእንትን የተረፉ ናቸው ከስማግሊንግ የተረፉ ናቸው የተያዙ ናቸው የበህገወጥም ያዙ ናቸው በህገወጥ ሲያዘዋውሩ የተያዙትን ያው ከመንግስት ጋር ቅርብና ጥሩ ግንኙነት ስላለኝ እኔም ከሰማሁኝ እነሱም ከሰሙ ሄደው ይይዛሉ ምክንያቱም ይሄ እንዲቆም ስለሚፈልጉ ምክንያቱም ሶማሌላንድ በዚህ በሄ በስማግሊንጉ እንድነው የሚባለው ዋና እንትን ስለሆነች ሩት መሸጋገሪያ ስለሆነች ያንን ለማስቀረት መንግስት በጣም እየሰራ ነው ያለው ይዘውም የተገኙትን በእስር እየቀጣ በክፍያም እየቀጣ ነው ያለው Thank you.
ኑሮሽ አሁን እዛው ሀርጌሳ ነው? ኑሮ ይሀርጌሳ ነው። አሁን ቤተሰብ አለን፣ እናቴም ወንድሞቼ እህቶቼ አሉዛ። እነሱ ደግሞ ጥያቄ ያነሳሉ ይባላል፣ ምንድነው እቺ ልጅ ህይወቷን በሙሉ ከእንስሳ ጋር መኖር እና ወደፊት ወደ ትዳርም ላትመጣ ነው ብለው ብዙ ግጭቶች እንዳሉ ሰምቻለሁ። የመነጋገሪያ አረስ ነኝ። በቃ በቃ እንደዚህ ቤት ከመጡ ያው እኔ ብዙ ጊዜ ስለማልኖር ማታም ስመጣ አፈር መስዬ ስለምመጣ እዛው ስትንከባለ ይውልሽ። አዎ ይህ ስራህም መሬት ላይ ቁጭ እንድትል ያስገድድሃል። ደግሞ መሬት ላይ ቁጭ ማለት ደስ ይላል። አዎ እና አንበሳ ወንበር አይፈልጉም፣ አለመዱም። አረፍ አፈር ደስ ይላል እና አፈር ደስ ይላል። አዎ በጣም ደስ ይላል። አፈር ላይ ነው በቃ። አዎ አዎ አፈሩ በጣም ነው ደስ የሚለው። እና ከዛ ማታ ሄደሽ ቤተሰብ ጋር ነው የምትኖሪ ወይስ እዛው ታድሪያለሽ? አሁን ካለፈው አመት ጀምሮ አብረ መኖር ጀመርን። ምክንያቱም ፍቅራችን እየጨመረ ስለመጣ ከእንስሶቹ ጋር። አዎ እዛው ቀረሽ በቃ ቤተሰብ ጋር መሄድሽን ተውሹ? ቤተሰብ ጋር አንዳንዴ ሳምንት ማልሄድበት ጊዜ አለ። እረሳዋለሁ፣ በቃ ሁሉን ነገር እረሳለሁ። እነሱን እዚህ ጋር ይሄን አርጊ፣ ያንን ይሄን አርጊ፣ ኦ አብረሻቸው ተጫዎች ይኸው እንዲሰራ ምግባቸው አየ ዋይልድ ላይ ይሮጣሉ፣ እንደፈለጉ ይሆናሉ። ዳይጀሽን ሲስተማቸውም ቆንጆ በመሮጥ መሯሯጥ ነው። አዎ ግን እነኚህ አየ ተይዘው ስለመጡ ብዙም ችግር ስላሳለፉ ያንን ለማካካስ እሞክራለሁ፣ ለማጫወት፣ ለማዝናናት። ስለዚህ አብረሽ ማደር ሁሉ ጀመርሽ? አብሬ አድራለሁ። አዎ ከእነሱ ጋር ታድሪያለሽ? ከእነሱ ጋር አድራለሁ። እንቅልፍ ይወስድሻል በደንብ? አዎ በደንብ ይወስደኛል። ሁለት ሁላችንም ተቃቅፈን ጥብቅ ብቅ ብለን ሁላችሁም ተቃቅፋችሁ የሰው ልጅና የእንስሳት መኝታ ሰዓት አይለያይም እንዴ? ወይ የሚገርምህ ነገር የአቡ ሸማኔ በማታ አክቲቭ አይደሉም ያን ያህል። ቀን ነው አክቲቭ ናቸው። ቀን ላይ ማታ ይተኛሉ። ትንሽ ሳይታቸው በጨለማ ጥሩ ስላልሆነ ማታ ይተኛሉ በደንብ አድርገው። ኤርሊ ሞርኒንግ እና ሌት አፍተርኑን ነው ለሀንት ራሱ የሚወጡት። ናቹራል ላይ ያሉ ማለት በእኔ ጋር ስላሉ በእኔ እንክብካቤ ስር ስላሉ እና ከዚህ በኋላ ደግሞ ለእነሱ ሪኢንትሮዲውስ ማድረግ ዋይልዱን ስለሚከብድ ባለኝ አቅም የተቻለኝን ነገር ለማድረግ እሞክራለሁ እና አብረን እንውላለን። በቃ እንደዛ ነው። አዎ እንግዲህ ትዳርም እንድትይዥላቸው ይፈልጉ ነበር ቤተሰብ። አንድ ወቅት እንደዚህ ሞክረሽ ነበር፣ እስቲ ይሁን እነዚህ ሰዎች ደስ ይበላቸው ብለሽ እንደው እንደ ቦይ ፍሬንድ ነገር ጀምረሽ ነበረ። አልሆነም። የሆነ እንስሳ ልብላብሽ አለ ሰውየው ቢባል ያው እንደተዋወቅን ነው እና እንደተዋወቅን ያው ቤት ሲመጣ ማለት እንስሳ አለ ቤት ውስጥ ዶሮ አለ። ይሄ ገና እንደውም ዋይልድ አኒማል አልነበረም ቤቴ እና ጥንቸል አለ፣ ዶሮ ደግሞ አለ። በጣም ኃይለኛ በቃ ማንም እንዲነካኝ የማይፈልግ አንዴ ቤት ስገባ ቁጭ ካልኩ በቃ ላይ ነው ቁጭ የሚለው ዶሮ። አዎ ዶሮ በጣም የተለየ ፍቅር ነው የዶሮ ፍቅር። በእውነት እኔ እንጃ ለመናገር ይከብዳል። የመኪና ድምጽ ሲሰማ እሱ ነው የሚጮኸው ብሎ ድምድምድምድምድም እያለ ወደ በር እኔ መሆኔን ያውቃል። እና በቃ በር እንዲከፈት ይሁን አላውቅም። ሂታ የመኝታ ቤቴን በር ስከፍት ጠዋት በቃ ሰማዋለሁ ግቢውን ዞሮ በቤት በኩል ሰማለሁ። ዶሮ ቁጥቁጥ ቁጥቁጥ ነው ስሙ። ቁጥቁጥ ና ስለው በቃ እየሮጠ ነው የሚመጣው። ብት የመኪና ድምጽ ሲሰማ ይመጣል፣ እየሮጠ ነው የሚመጣው። በእውነት የእሱ ፍቅር የተለየ ነው። እንደውም እንደሱ የሚያፈቅር የለም። ሰውየው ማለት ነው ልብላ ያለው እና ጥንቸሎቹ ነበሩ ቤት ውስጥ ፍሬ ናቸው በቃ። እና ያው ከእሱ ጋርም ቁጭ ብለን አብረን እያወራን መተው ላይ ቁጭ ይላሉ። እነሱን ይዤ ነው ማወራው ምናምን። አገባሽ ነበረ ግን የተጋባንለት ማታ ግን የዚህን ሾርባ ፈልጋለሁ አለኝ። የማንን? የቡትሊኖ። ቡትሊኖ ነው ስሙ። ጥንቸሉ ነው የጥንቸሉን ሾርባ አለ። በቃ እሱን ቀቅለሽ አብኝ አለ። ከእነሱ ጋር ያለሽ ፍቅር የተለየ ነው ግን እንዴት እንደዚህ ትወጃለሽ? ሚን ለእኔሳ እና ጊዜሽን ሁሉ ከጥንቸል ጋር አረግሽበት? አይ አብረንን ያለ ነው ስናወራ ላይ ቢሆኑ ምን ችግር አለበት? እኔ እኮ የገረመኝ ነገር ድሮ ደራሲና ሚስቱ የሚጣሉት በዚህ ነው፣ ከእኔ ይልቅ ድርሰትህን አስቀደምክ የሚል ነው። በብዙ ታሪኮች እንደምናውቀው አንቺ ደግሞ ከእኔ ይልቅ ጥንቸሎችሽን አስቀደምሽ ነው የሚልሽ። በዛ እና አንዱን ሾርባ ልጠጣ አለ። ከዛ ምናልሽ? በጣም ደነገጥኩ። እንዴ አንተ ምን አገናኘ ከነሱ ጋር? እና በዛው ተለያየን። በልቅር አልኩት በቃ የዚህ እንኳን ሾርባ አልሰጥህም። ይቀቀል አለ። ይህንን እንኳን አልሰጥህም አልኩት። እናንተም በዛው ቅር ጥንቅር በላል። የጥንቸል ሾርባ ካልጠጣው ብሎ በዛው
በዛው ቀረ ቀረ በቃ ከዛ ወዲ እንዲ አይነት ህይወት ውስጥ አልተመለሽ አይ አልተመለስኩ ከዛ አላስ ራሱ ሲያስቡ ይስቅ ነበር ምን ነካኝ ግን ከተለያየችው በኋላ ከተለያየም በኋላ እና በቃ ያው አመለጠ በዛው ቀረ በለስ ጥንቸል ሾርባ ብሎ ተዳሩን ፍቅሩንም አጣ የራሱ ጉዳይ ከዛ በኋላ ወደዚህ አይነት ጉዳይ አልተበ ቤተሰብ ግን ውትወታው እንዳለ ነው ቤተሰብ አክስቶቼ ሲመጡ እቺ ልጅ ከእነኚህ እንስሳ ስር ካልቀረች በስተቀር ተዳር አትይዝም ይላሉ እስኪ ሰማኝ ድረስ ይናገሩኛል አንዳንዴ ግራ ይገባኛል ወይ ነጁ እነቱን በቃ ሳታገቢ ልታረጂ ነው እንዴ ምናምን ግራ ይገባኛል ለነሱ ኢትስ ኤ ቢግ ዲል እኔ ግን ብዙ ጊዜ አያሳስበኝም ትምርቱ አለ በዛ ላይ ደግሞ ቀኑን ሙሉ የት እየተማርሽ ነው ትምርቱ ትምርቱን አርገ ይዛል መማረው ሜዲሲን ነው መማረው ምክንያቱም ብዙ ጊዜ ብዙ አመት በፊት ማለት ነው እጄ ላይ ብዙ ስለሞተ በጣም ብዙ የሞተ ስለአየው እልህ ያዘኝ እሳት አዎ ስለዚህ ራስሽ ያከምሽ መድኃኒቱን እየፈላለክሽ ነው አሁን ምታምራቸው ምግብም ድጋፍ የሚያደርግልሻል ስጋ አዎ አሁን የሚሞትብኝ እንስሳ በጣም ጥቂት ነው አንለስ በጣም ክሮኒክ ካልሆነ በስተቀር በጣም መጥፎ በሽታ ቫይረስ ካልሆነና ክሪቲካል ሲቹዌሽን ሆኖ እኔ ጋር ካላመጣቸው በስተቀር እኔ ጋር ሆኖ ታሙ ይሞተ አንድ ብቻ ነው በቃ ከዱር እንስሳት ጋር መኖር ስለለመድሽ ረጅም አመትም ስለኖርሽ አሁን አይደላሽም አሉ ወደዚህ ወደ ከተማ አሁን አዲስ አበባ ነው ያለነው ከተማውን አትወጂውም ይባላል አያስደስተኝም ከተማው በጣም ጩኸት አለው መኪናው ፎቁ ምኑ በጣም ይከብዳል ከተማው ብዙ ደስ አይለኝም ጸጥታን የለመደ ሰው ከተማ ይረብሽዋል ትንሽ ለቫኬሽን ቢመጣ ከተማ ደስ ይላል በተረፈ ግን ኑሮዬን ወጣ ያለ ቦታ ቢሆን መርጣል ጥሩ ነው እንግዲህ ከእንስሳት ጋር ሲኖር ከዚህ ቀደም ነው ቦርን ፍሪ የሚባል አለ እዚህ አካባቢ መናገሻ እዛ ሄጄ ጎብኝቼ ነበር ያ ግቢ እንስሳት በተለይ በግለሰቦች እጅ ያደጉ እንዲለማመዱበት የተሰራ ነው የዱር እንስሳ መሆናቸውን እንዲያቁ አድነው መብላት እንዲጀምሩ ልምምድ ይሰጣቸዋል ከዛ በኋላ ብቁ ናቸው ሲባሉ ወደ ዱር ይለቀቃሉ ዱር ውስጥ ከሚኖሩት አንበሶች ነብሮች ጋር ተላምደው ይኖራሉ አንድ አንበሳ ግን ከዚህ በፊት አድኖ መብላት እንዲለምድ ፍየል ወርውረውለት ፍየሉን አቅፎት ነው የተኛው ፍየሉን አቅፎት ምንም በቃ የሚበላ ይሁን አይሁን አላወቀም አንበሳውና እንደገና ስጋ ካልመጣ በስተቀር አድኖ መብላት ገና ብዙ ይቀራቸዋል አንቺ አንበሶች ሳውን ወደፊት እንደው ወደዛ መሄድ የለባቸውም አንቺስ ምን ይስማሻል ስትለያዩ በፍቅር ኖራችሁ በጣም ያሳዝናል የነሱን ህይወት እንደዚህ ማየት ያሳዝነኛል ምክንያቱም አንድ ቦታ እንደዚህ ዞር ዞር እንኳን የሚሉበት ቦታ ባይሆን የነሱ ቴሪቶሪ በጣም ትልቅ ነው በጣም ሰፊ ነው ይፈልጉበት ይሄዳሉ ዚጋቢ በርደው ሞቅ ያለ ቦታ መርጦ ይሄዳል ዛጋቢ ሞቀው ጥላ ቦታ መጥቶ ያርፋል ገባ ግን ይሄ ለነሱ ተስማሚ አይደለም ዋናው ምለው የዋይልድን አኒማል ወደ ያዙ ወደ ከተማ ማምጣት ያዙ ወደ ዙ ማምጣት ይሄ ቢቀር ደስ ይለኛል የኔ እንስሳቶች መልሶ ወደ ዋይልድ ለማስገባት በጣም ይከብዳል እንዳልከው ነው ብዙ ችግር አለ ሰው ካዩ ደሞ ወደ ሰው ለመቅረብ ይፈልጋሉ ምክንያቱም ከሰው ምግብ ሲጠብቁ እና ሲሰጣቸው ስለነበረ ምግብ ፍለጋ ወደ አንተ ሊቀርቡ ይችላሉ አንተ ደሞ ያ እንስሳ የት እንደነበረም ስለማታውቅ ልትገለው ትችላለህ ሊገደል ይችላል አንድ ጊዜ ከመጡ በኋላ ያሉበትን ቦታ አሻሽሎ ለነሱ ተስማሚ እንዲሆን አድርጎ ማስቀመጥ ነው እንጂ መልሶ ወደ ዋይልድም ለመመለስ በጣም አሁን ራሱ መንግስት አንድ ቦታ ሰጥቶን ትልቅ ኢንክሎዥር እየሰራንላቸው ነው ያለው የበለጠ ተስማሚ እንዲሆን ማለት ነው ለእያንዳንዱ አቡሸማኔ ቦታ መሮጥን በደንብ እንዲችል ኤክሰርሳይዝ ማድረግ እንዲችል ተደርጎ እየተሰራ ነው ሰውን ከመላመድና እንስሳትን ከመላመድ የቱ ነው ቀላል እኔ እንደሚመስለኝ እንስሳን ከልጅነቱ ካገኘው እንስሳን ማላመድ በጣም ይቀላል ሰው ከመላመድ ሰው ትንሽ ይከብዳል ለመግለጽም ይከብዳል እንስሳ ግን እውነት ነው ስታዩ አይናቸው ስታይ የምታዩ ነገር እውነት ብቻ ነው the truth honest ከሰው ጋር ግን ያ ነገር ይከብዳል ስለዚህ እንስሳ ይቀላል እንስሳ ፍቅር ናቸው በጣም ፍቅሮች ናቸው የእንስሳን ፍቅር የማያውቅ ሰው ፍቅር ያውቃል ብዬ ለማለት በጣም ይከብደኛል እውነተኛ አፍቃሪ የእንስሳ ፍቅር የሚያውቅ ነው አዎ ከዱር እንስሳት ባለፈ የቤት እንስሳትንም እና አህያ ሁሉ አህያዬ ምስኪን እኮ ነው አህያ ፍቅር እንዴት እንደሚያውቅ ብታይ በእውነት በጣም ነው ፍቅር የሚያውቁት ያውቃሉ የሰጣቸውን ምግብ ያውቃሉ ስትመጣ ድምጽ ያወጣሉ የደስታ ድምጽ የደስታ ድምጽ እና አህያ አዎ አሉ አህያዎች በተለይ አለቃዬ እኔ ጉንተር ይባላል እሱ በጣም ጉንተር ምናዊ ነው ጉንተር ጀርመናዊ ነው ከሱ ጋር ከ2010 ጀምሮ በዚህ በይሄ ኢሊጋል ትሬዲንግ ለማስቆም
ባለው ትግል አብረን ሰራ ነበር ከCCF ከቺታ ኮንሰርቬሽን ፈንድ ጋር አንድ ላይ በመሆን ማለት ነው። ወደዚህ ራሱ ሆለታ ወደ የተወሰኑ እንስሳቶች አምጥተናል። አቡሸማኔዎች፣ ካራካል ኦልሶ ወፎች፣ ይሄ ራፕቸር ምንም ኢግል ምናምን አምጥተናል። እናንተ አካባቢ በዚህ ባህርጌሳ ህገወጥ እንስሳት ዝውውር በብዛት የሚደጋገምበት ነው። እኛም በወሬ ጊዜያችን ላይ እንደዚህ እናነሳዋለን ከዱር እንስሳት ጥበቃ ባለስልጣን ጋር እየተነጋገርንና ምንድን ነው የሚመስለው እስቲ አንቺ እዛው ስላለሽ ይሄ ዝውውሩ ነገር ወዴት ነው የሚወስዷቸው? በጣም በሚያሳዝን ሁኔታ ማለት ነው የሚወስዷቸው ወደ የመን ነው መጀመሪያ፣ ከዛ ከየመን ደግሞ ወደ ዱባይ እና ሳውዲ አረቢያ የሚወሰዱት። በጣም አዝናለሁ። በጣም ነው የሚከፋኝ የሀገሬን እንስሳ ውጭ ሀገር ላይ ሳየው፣ በተለይ አረብ ሀገር ላይ ሳየው በጣም ያሳዝነኛል። ምክንያቱም ይሄ የኛ ነው፣ የኢትዮጵያኖች ነው፣ የሆርን ኦፍ አፍሪካ ንብረት ነው እና መጥቶ ማየት የሚፈልግ ሰው መጥቶ ማየት ሲችል የኛ እንስሳ በጣም ብዙ እየሞተ ማለት ወደዛ ሀገር ማለፉ በጣም ያሳዝን ነው። እየሞቱ ሁሉ ነው የሚያልፉት? አዎ በጣም መንገድ ላይ ሞታሉ፣ ይራባሉ፣ ህጻናት ናቸው ጠቅላ። በዛ ላይ ደግሞ የሚይዟቸው ሰዎች ብዙ ኬር የላቸውም፣ ሳለፍ ብቻ ነው የሚፈልጉት። እና ባለፉት አመታቶች ማለት ነው ኤስቲሜትድ የተደረገው በአመት ማለት ነው እስከ 300 ካፕ ትራፊኪንግ አለ። ከዛ መሀል ፒውር ማለት ነው ጽድት ያለ የሚደርሰው እዛ 100 ነው። ዱባይ ፋሲሊቲ ያላቸው ሬስኪው ፋሲሊቲ እዛ የሚደርሰው 100 ነው። ዩ ካን ኢማጂን ስንቱ መንገድ ላይ እንደሚያልቅና ደግሞ አይቻለሁ፣ በአይኔም ምስክር ነኝ ብዙ እንደሚያልቅ መንገድ ላይ ብዙ እንደሚሞት። ኢትዮጵያ ውስጥ ስትገናኛለሽ በእንደዚህ አይነት ከእንስሳት ጋር በሚሰሩ አሁን እነ ቻቺ አምባሳደር ሆነው እየሰሩ ነው። ከዚህ በፊትም እዚህ ፕሮግራም ላይ እንግዳ ነበረች። ሌላ የባለስልጣን መስሪያ ቤቱ ባለሙያዎች አሉ፣ ከእነሱ ጋር ግንኙነት አለሽ? ቻቺዬን አሁን ነው በቅርብ የሰማሁት እንደዚህ ማድረጓን፣ እጅግ በጣም ነው ማመሰግናት። እግዚአብሔር ይባርካል። እንዴት ነሽ ቻቺዬ? እንዴት ነው ወንድሙዬ? ሰላም ነው። ዝም ብዬ ቻቺ እያልኩ አምባሳደር ልበል አርቲስት ልበል እሱ ማዕረግ ነው መቼም፣ ያው ሁሉም ይመቸኛል። ሁሉም ይመቻል። ስለዚህ አርቲስት፣ አምባሳደር፣ ቻቺ፣ ቻቺዬ ሁሉንም ነገር ሁሉም ሰላም። እንኳን ደህና መጣሽልኝ። በእውነት ከልብ ነው ማመሰግንሽ። ዱር እንስሳት ላይ የምትሰሪያቸው ብዙ ስራዎች አሉ። የዱር እንስሳት ጥበቃን በተመለከተ በተለይ በሰሜን ተራሮች ፓርክ አካባቢ እዛ ላይም አምባሳደር ነሽ በእነሱ ላይ። እንደው ምን እየተደረገ ነው? ያለው ችግርስ ምንድን ነው? ጥሩስ ነገሩ ምንድን ነው? እሺ፣ አሁን ያለው ፖዚሽን እየሰራው ያለው ቅድም እንዳልከው ጉድዊል አምባሳደር ሆኜ በዱር እንስሳት ላይ ጠባቂ ሆኜ እየሰራው ነው። እና ምንድን ነው የምጠብቀው ማለት ኢቬንቶችን ክሪኤት በማድረግ ለቱሪስቶች ያሉንን የዱር እንስሳቶች አይነቶች፣ ድንቅዬ የሆኑትን ወፋቶች፣ እንዲሁም እንዳልኩ ጭላዳ፣ ቀይ ቀበሮ፣ ዋሊያ፣ አይቤክስን የመሳሰሉ ቤትም ዓለም ላይ የማይገኙ ዋና የሆኑ ዱር እንስሳቶች በሀገራችን ላይ እየጠፉ ነው ያሉት። የትም ዓለም ላይ 14 ፓርክ ያለው አገር የለም። ዓለም ላይ የለም። እና እነዚህ ደግሞ ፓርኮች ከሃይ አቲቲዩድ እስከ ሎ አቲቲዩድ ያሉ ፓርኮች ናቸው። ኦሞን ፓርክ ብታይ፣ ባሌ ፓርክ ብታይ፣ ሰሜን ተራራ ሰሜን ራሱ አሁን ብዙን ቱሪስት የሚመጣው ሰሜን ላይ ለመውጣት ነው። ምክንያቱም ሀይኪንግ አለ፣ ብዙ ቻሌንጅ አለው ተራራ መውጣት እና የመውረድ ጉዳይ እና ካምፕ ያደርጋሉ በቴንት። እንዲሁም ደግሞ እንዳልኩ ኦሞ ፓርክ በጣም ዋንደርፉል። ባሌ ብትሄድ የተለየ ነገር ነው። ቀይ ቀበሮን ለማግኘት ሀንት አርገህ ሌሊት ተነስተህ ዋፋቶች ደግሞ የሚታዩበት ኤሪያዎች አሉ። እነሱ እስቲ ቀይ ቀበሮ ላይ እንቆይና፣ ሌሊት ነው እንዴ የምትገኘው እሷ? ኖ ቀንቀን ነው። ሌሊትማ እነሱ እንዴት መሰለኝ፣ ቀይ ቀበሮ የራሳቸው ጸባይ አላቸው። አንደኛ ነገር ሁል ጊዜ የሚኖሩት በግሩፕ ነው፣ በፋሚሊ ነው። የቤተሰብ አይነት እንትን አላቸው አኗኗር። ሄደው ሀንት አርገው በልተው ምን ብለው ጨርሰው የሚገናኙበት ቦታ አላቸው፣ ሰዓት አላቸው። የሚወጡበት ጠዋት ነው የሚወጡት፣ በጠዋት ምክንያቱም የሚበሉት ራት ነው፣ አይጥ ነው። አይጥ ስል ደግሞ እኛ አሁንም እዚያ ከተማ ውስጥ የምታየው አይጥ አይደለም። እኔ ቤት ያለው አይነት አይጥ አይደለም። እነሱ አሁን እነዚህ ወፍራም አይጦች ናቸው። አንዳንድ እርሻ ውስጥ ምናምን ቢያጋጥመው በጣም እና ያው እዛው አካባቢ ቅጠላቅጠል ምናምን በልተው የሚያድጉ ስለሆነ በጣም የፋፉ ናቸው። እነሱን ሀንት ለማድረግ ጠዋት ነው የሚጠብቋቸው። በሌሊት ላይክ ከ12 ሰዓት ጀምሮ እስከ 4 ሰዓት ድረስ ነው ሀንት። ፀሐይ በጣም እየባሰ ሲመጣ አይወጡም፣ ይመለሳሉ ወደ ያሉበት ቡድን። አብረው ይጠባበቃሉ፣
አውሪ ነገር እንዳይመጣባቸው ናም እንትን ብሎ ነው ተከባብሮ ነው ጠላት ቢመጣባቸው በጋራ ይመከላከል መከራከልም አላቸው። ፕላስ ደግሞ ከወለዱ በኋላ ደግሞ አንዱ አባት ልጆቹን የመጠበቅ ሄዶ ሃንት አርጎ የማምጣት እንዲያነትም ልጆቹን የማስተማር ባህሪ ያላቸው አባት የሆነው የቀይ ቀበሮ ማለት ነው። ሌላው ያው ዲቴል አላቸው ሁሉም እንሰሳት እዛ አካባቢ ያሉት ዲቴል ነገር አላቸውና ሰዓት ሰዓት አላቸው። ነጮቹም ቱሪስቶችም ተነግሯቸው ወጥተው የሚያዩበት አንዋሊያ በጣም አታገኝም እንደ ድሮ አይደለም። በጣም ሃንት አርገህ የሚቀመጡበት ያሉበት ቦታ ላይ ተራራ ወጥተው ይዘዋቸው ሄደው እንዲህ እንዲህ አይነት ነገር ነውና ይሄ ለምን መሰለ ለኛ ቻሌንጅ አይመስለንም። ለኛ እንደ በጣም ቀላል ነገር በቃ we take it for granted ገባ። እና ምንድን ነው የሚያሳዝነው ፈረንጆች ግን አንድን ዋሊያ ወይ አንድን አይቤክስ ጠብቆ በቃ ሰዓቷን ብርድ እንትን ያለ ቴንት ውስጥ አድሮ ወጥቶ ሌሊት ምናምን ፀሐይ ሳይወጣ ሳይገባ ፊት የሚያቸውን እያንዳንዱ ዱር እንስሳት እንደ ትልቅ ቻሌንጅ አድርጎት እንደ ትልቅ በቃ ለሱ በይሄን ሰርቼ መጣው ብሎ የሚያወራው ነገር ከህይወት ውስጥ በቃ ትልቅ ምራፍ ያለው ነገር ይሄ ነው ማለት ነው። አንድ እንስሳ ለማየት የሚከፍለው መስዋዕትነት ፀሐይም ብርድም ዝናብም ምንም ይሁን ብቻ ይሄን ሁሉ መስዋዕትነት ከፍሎ ያንን እንስሳ ማየት ነው በቃ የህይወት ትልቁ እርካታ። አዎ እኛ ግን አገራችን ውስጥ ይያለ እዚሁ ግን እናንተ ተነስተን መኪና ይዘን ብንሄድ በስምንት ሰዓት ውስጥ ምንደርስበት። ዛሬ ደግሞ ኢትዮጵያን ኤርላይንስ በየቦታው ነው የሚያርፈው። ያንን እንኳን ኢኒሼቲቭ ወስደን ነው ልጆቻችንን ይዘን ሄደን እንዲህ አይነት ቦታዎችን ጎብኝተን ህብረተሰቡ እዛ ጋር ያለውን እየረዳን ህብረተሰቡን እያስተማርን ያለውን ነገር እንዲያቅ አድርጎ ማሳለፍ እየቻለን አናረግምና ያንን በዛ ምክንያት ነው እኔም ተነሳስቼ አሁን ምን ላስተምር ይችላልው ምን ጥዬ መሄድ ይችላልው እነዚህን ዱር እንስሳት እንዴት መጠበቅ ይችላልው የሚለውን ነው ከዱር እንስሳት ባለስልጣን አውቶሪቲ ጋራ እነሱ ናቸው እኔን ያንን እንትን ጉድቢል አምባሳደርነት ማረግ ይስ። በተረፈ ደግሞ ዳውድ የሚባል የዋይልድ ላይፍ ዳይሬክተር ነበረ። ከሱ ጋር 2016 ላይ ስብሰባ ላይ ተገናኝተን ነበረ እና በጣም ደስ ብሎት እንደውም ብዙ ነገር ቃል ገብቶ ነበረ። እና ከቦርን ፍሪ ጋርድን በጣም በቅርበት እንሰራ ነበረ። አሁን ወደፊት ደግሞ ግንኙነታችንን እናጠነክራለን እናስባለን። አንቺ ከዚህ ቀደም አግኝቼ እንዳዋራውሽም ወደፊትም ቢሆን ዱር ውስጥ ከእንስሳት ጋር ቀሪ ህይወቴን ማሳለፍ ነው ፈልገው። እንስሳት የሚያልፍ የሚያገድመው ሁሉ ይብላይ ጠጣ ጎራ በሉ ይግዜር እንግዶች ምናምን ላለሁ እንደዚህ አይነት ሐሳብ ነው ያለሽ ጥቅጥቅ ያለ ደን ውስጥ ገብተሽ በጣም ደስ ይለኝ ነበር። እድል ነው እኮ እንደዛ መታደል ነው ቢኖረኝ በጣም ደስ ይለኛል እንደዛ ማደርግ። አዎ የወደፊት ህልሜም ምኞቴም እንደዛ ነው። ትንሽ ወጣ ብለህ የራስ የሆነ ነገር ይኖርሃል። ያው በአካባቢ ደግሞ ላሉት እንስሳቶች የሚያስፈልገውን ነገር አድርጌ የታመመም ካለ ጎራ ማለት ይችላል አረፍ ማለት ይችላል። አዎ እንስሳው ማለት ነው። አዎ ሰውም ቢሆን ችግር የለውም። ያው ቅድሚያ ግን ያው ለነሱ ስለሆነ ነው። እኔ ከዚህ ቀደም ሺና የሚል የሆነ ፊልም አይቻለሁ። ሺና ከእንስሳት ጋር ነው የምትኖረው። እሷ ትጋልባቸዋለች በቃ ህይወቷ ሁሉ እንደዚህ ከእነሱ ጋር የዱር ሆናለች እሷ ራሷ። እና ኢትዮጵያ ውስጥ ሰዎች ግራ ይገባቸዋል። እውነት ከአንበሳና ከአቦ ሸማኔዎች ጋር የምትኖር አብራም ውላ የምታድር ኢትዮጵያ ውስጥ ለማለት በጣም ይከብዳል። አብሮ ውሎ ለማደር ሰዓቱንም አላውቀውም ሲጀመር ጀምሮ። ኢትዮጵያውያን ብቻ ሳይሆን ራሳቸው የኛ ሀገር ሰዎች ራሳቸው ይገርማቸዋል። በቃ አንቺ እንዴ አረ እባክሽ ነይ ውጪ። አረ በእናታችሁ ጊዜ የለኝም። የሶማሊያ ሰው አዎ አረ ነይ ውጪ እባክሽ፣ አይ እንኳን ጠጪም ጊዜ የለኝም በእውነት ምን ሳደርግ እንደሚውል ብቻ ግን አንዳንዴ ግራ ይገባኛል። በቃ አብረን ሆነን ይመሻል ይነጋል ሳላስበው አላስበውም በቃ ደስ ስለሚል። እና ደግሞ በጣም እድለኛ ነኝ እግዚአብሔር ይመስገን አልሐምዱሊላህ በጣም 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 እድለኛ ነኝ። ምክንያቱም በጣም የምወደውን ፓሽን ያለኝን ነገር የማፈቅረውን ስራ ስለምሰራ ስራም አይመስለኝም ሳላስበው ይነጋል ይመሻል። ሶማሊያ እንዴት ነች አሁን? አንቺ ያለሽ ሶማሊላንድ ነው አካባቢው እንዴት ነው ሰላሙ? በጣም ቆንጆ ነው ሰላም ናቸው በጣም። መስራት ነው ፎቅ መስራት ነው መንገዱን መስራት ነው በጣም እየተሻሻሉ ራሳቸውን እያሳደጉ ያሉ አገር ናቸው። ሶማሊላንድ ሶማሊያ ነው የተገነጠለ ነው የተከፈለ ነው። እነሱ ያግዙሻል ይረዱልሻል ይሄን ስራ? ውይ በጣም በጣም ይገርማቸዋል። በጣም ይወዱኛል ያከብሩልኛል ስራዬን መንግስትም በጣም ይረዳኛል። በቃ በፍቅር በሰላም ነው የምንኖረው። ከዚህ ቃለ ምልልስ በኋላ ወደ ጆርዳን ጉዞ እንዳለሽ ሰምቻለሁ። ጆርዳን ምንድን ነው አሁን የሚያስኬድሽ ጉዳይ? ለሁለት አመት ስላላረፍኩ አለቆቼ ተመካክረው ትሬኒንግም እንዲሰጠኝ ላብራቶሪ ውስጥ
እንደገና ደግሞ ትልልቅ እንስሳቶች ላይክ እንደ አንበሳ ቼክ አፕ ፉል ቼክ አፕ ስታደርግ ሙሉ ለሙሉ አስተኛታቸው ስለሆነ ያንንም ነገር ፕራክቲካል ለማየት ነው የሚሄደው እና በዛውም ረፍቴ ነው። ከዛ አሁን ቀሪ ዘመንሽ በሙሉ በቃ እንደዚህ ከእንስሳት ጋር ነው የሚቀጥለው? ይሄ የራሴም ህይወት ነው፣ ወደ ሌላ ህይወት የለኝም። ትዳርና ልጆች ወልዶ መኖር ይባል ነገር አጋጣሚ ሆኖ መንገድ ላይ ከተገኘ አይከፋም እና ደግሞ የሚደግፈኝም ሰው መንገድ ላይ አሁን ወደ ጆርዳን ስትሄጂም ሊገኝ ይችላል መንገድ ላይ አይታወቅም አይደል? ሀሳብ የሚጋራሽ ከአንቺ ጋር ጫካ ውስጥ የሌለ እንስሳትን መንከባከብ የሚፈልግ ሰው ቢሆን ደስ ይለኛል። የበለጠ እንስማማለን፣ ምክንያቱም እሱም ፍቅሩን ስለሚያቀው ከነሱ ጋር ስላለኝ ፍቅር ቅናት ውስጥ አይገባም። እሱ የተለየ ነው፣ እነሱም የተለዩ ናቸው። ገባ? እና አንደርስታንድ የሚያደርግ ሰው ከተገኘ ጥሩ ደስ ይላል። እንግዲህ ኑጁም ጂሚ ሰይድ ቀዩ ፈረልሽ ልዩ ምልክት አሁን እንዲመጣ ነው። አይ ሰውዬ፣ አይ ወፈር አላልኩም። አሁን እንኳን ካልወፈርሽም አለውኝ። እንዲህ አዲስ አበባ ስመጣ እኮ ነው ሙፍረቴን ያወቅኩት እንጂ እዛ እያለሁ አንቺ ከሳ ሸረበናትሽ እያሉኝ እዚህ ስመጣ ደስ ብሎኛል። በቃ አሁን ከስቻለሁ እላለሁ። አይ ገና ለካ ወፍራም ነኝ ከሁሉም። እና አንበሳ እና አቦሸማኔ ስለማይናገሩ ነው እንደ ሰው እንጂ ወፍረሻል። እንግዲህ ከእንስሳት ጋር አብሮ ዱር ውስጥ ገብቶ መኖር የሚፈልግ ካለ ወደ ትዳር ልምጣ የሚል ያው በዚሁ አመለከትኩልሽ። አመሰግናለሁ። እንዴት እንደሚያመሰግኑኝ አሁን ቤተሰቦችሽ በጣም ነው የሚያመሰግኝ። እንደዛ ነው ወደፊት እንግዲህ። አደን አለ፣ ህገወጥ ዝውውሩም አለ እና እዛ ላይ እስቲ መልእክትሽን በዚሁ አስተላልፊ። መልእክቴ ምንድን ነው? አሁን በተለይ ለኛ ሀገር ሰዎች እርግጠኛ ነኝ ሌላ አማራጭ ቢያገኙ ይህን ስራ እንደሚያቆሙት። ምክንያቱም በዚህ አይነት ስራ ህይወታቸውን ያሻሻሉ አላየሁም። ሰው መርመጥመጥ ነው። ገባ? እና ኤጁኬሽን መጀመሪያ። ሁለተኛ ነገር ደግሞ ኢትዮጵያኖች በደንብ ያውቃሉ፣ ህግም አለ። የዱር እንስሳን ይዘው ወደ ከተማ ማምጣት ጥሩ ያልሆነ ነገር ነው በሁሉም አቅጣጫ ብታየው፣ እና ይሄ ነገር ቢቆም ደስ ይለኛል። ይሄ ነገር መቆም አለበት፣ መቆም አለበት። ስለ ዱር እንስሳ ስናስብ እንግዲህ ሙዚቃዎችም አሉ። አሁን አንበሳ የኔ አንበሳ ተብሎ የሚዘፈንለት ለጀግና ሰው በአንበሳ ይመሰላል፣ ኃይለኛ ለሆነ ሰው። ላንቺ አንበሳ እንደዛ ነው? ኃይለኛ ነው? ከኃይለኛነቱ በላይ እኔ ስላሳደግኩት ስለ እኔ ኤክስፒሪየንስ ነው የምነግርህ። ምክንያቱም ብዙ ሰው የተለያየ ኤክስፒሪየንስ ስላለው ለእኔ የተለዩ ነበሩ። ኃይለኛነቱ አይታየኝም ነበር፣ ከኔ ጋር ፍቅሩ ነበር የሚታየኝ። ኃይለኛነት ኃይለኛ ነው በጣም። እንዳቀራረብሽ ነው ፍቅር ተቀረቡ ከኔ ጋር ልጅ እያሉ ስለነበረ አየህ፣ በጣም ልዩ ነበረ ከኔ ጋር የነበራቸው ግንኙነት። ስለ እንስሳት አንበሳን በጡጫ አለው የነበረ፣ እባብ ጭንቅላቱን አለው የነበረ፣ አንቺ ጋር ሲደርስ ልቤ ደነበረ የሚላል ፍቅር ነው እሱ። አየህ፣ አንበሳውም እርግጠኛ ነኝ አንበሳውም አማርኛ ቢያቅ ኖሮ እሱን ይዘፍንልኝ ነበር። ራሱ አንበሳ ራሱ አንቺ ጋር ሲደርስ ሌላውን በጡጫ አለው የነበረ፣ አንቺ ጋር ሲደርስ ልቤ ይልልሽ ነበር ይልልኝ ነበረ። አየህ፣ ፍቅር ነው ሁሉም ነገር የሚያሸንፈው ለማለት ፈልጌ ነው። በጣም ትልቅ እና ከኔ ጋር ፍቅር ነበሩ። ማይረሳ ብዙ ትዝታዎች አሉና አንድ ጊዜ ትዝ ይለኛል፣ ልክ እኔ ስመጣ እዛ እነሱ ያሉበት ቦታ እነሱ ሁለት ናቸው ትንንሾች፣ ወደ ጫካ ውስጥ ቀኑን ሙሉ ጠፍተው ከእናታቸው እና እናትየው ታውቃለች። እኔ ስመጣ ቀወጠችው። እኔም ገባኝ ልጆቹ የታሉ እንደምትለኝ። ምክንያቱም እንዴት ለልጆቻቸው ያላቸው ፍቅር ሰው በለው በቃ፣ ሁሉም እናት አንድ ነው። እና እኔን ድምጽ ሲሰሙ ስጠራቸው የሮጡ ሲመጡና ቅፍ ሲያደርጉኝ እንደ ማን ለመንገር ይከብዳል። ፊልም ቢኖር ያኔ ቀርጬ ባስቀምጠው ደስ ይለኝ ነበረ። እና ብዙ እንደዛ አይነት አጋጣሚዎች አሉ። ከአቡሸማኔዎቹም ጋር እንደዛ ልዩ ናቸው፣ ለማመን ይከብዳል። ብዙ ጊዜ እኔ አርብ በልዩ ወር ሰራቸውም ነገሮች አሉና ከሰራሹ በኋላ በፌስቡክም በምንም ተለቆ እንደገና መማል ሁሉ የሚያስፈልገው ነገር አለ። እውነት እንዲህ ያለ ነገር ሆነ ለማመን የሚቸግሩ ነገሮች እንደውም ኢትዮጵያ ውስጥ ይከሰታሉ። አንቺም እንደዛ ያስቆጭሻል ነገረ ስራቸውን ስታዩ? ምን አለ እንደው ተደብቆ የቀረጸው በኖረ። አዎ፣ ይሄንን ነገር አሁን ማን ይሆን የሚቀርጽልኝ እላለሁኝ። ገባ? ጥሩ ጥሩ እንትኖች አጋጣሚዎች ነበሩ እና ፍቅር ናቸው። እንግዲህ ስለ ፍቅር ካለ እኔ በሀገሬ እንኳን ሰው ወፍ አለምዳለሁ የሚል የሰርግ ዘፈን አለን። ወፍ እንደውም ቀላል ይመስላል። አሁን አንቺ ካለመድሻቸው አንበሶችና አቦሸማኔዎች ጋር ስናስተያየው ወፍ ቀላል ይሆናል ነገሩ። አሁን እንደተረዳሁት በፍቅር የማይሆን ነገር የለም። እስቲ ለኢትዮጵያውያን በሀገራችን ውስጥ አንዳንድ አካባቢዎች የተለያዩ ግጭቶች፣ ፍቅር ማጣትም የሚስተዋልበት አለ በሰዎች መሀል እና ስለ ፍቅር ምን ማለት ትፈልጊያለሽ? ይሄንን በጣም ነው ማዝነው። የሰው መሀል እንዲህ አይነት ነገር ሲፈጠር በጣም ያሳዝናል። ምክንያቱም
ሰው የሁሉ የበላይ ሆኖ ተፈጥሮ እንደገና ማሰብ እየቻለ ማገናዘብ እየቻለ ደሞ ልዩነታችን ውበታችን ነው። ሰው ሁሉ የተለየ አመለካከት ነው ያለውና አንዱ ለምን እንደኔ አላሰበም ብለ ከዛ ሰው ጋር ሌላ አይነት ነገር ውስጥ ከመግባት አፕሪሺየት ማድረግ ልዩነቱንና አንደርስታንድ መደራረግ ይያለ ያ ሁሉ አልፎ ችግር ሲፈጠር በጣም ይከብዳል። ይሄንን ነገር ሳይ እንስሳቶች በጣም የተለዩ ናቸው ከሰዎችና የሚሻሉበትም መንገድ አለ። በጣም ብዙ የሚሻሉበት መንገድ አለ። ከሰዎች ጋር ስትኖር ይግን አሁን አይከብድም? ብዙ ጊዜ ከእንስሳት ጋር መኖር ተለምዶ ከሰዎች ጋር እንዲ ለመግባባቱ ከእንስሳት ጋር አይከብድም እንዳልኩ ከሰው ጋር ደግሞ ያው አንደርስታንድ ያ ልዩነትን ያሰብኩ ሁሌ ማለት ነው አንደርስታንድ ያደረክ ምን አይከብድም ማላመድ ነው የሚከብደው እንጂ ለመግባባት ችግር የለብኝም። እንዴ የተለየ ግን ከእንስሶች ጋር የኖርሽስ ደንጋጭ አጋጣሚ ተፈጥሮ አያውቅም እንዴ ምናምን በቃ ከወጣ ያለ ልፍያውም ላይ ሊሆን ይችላል በጣም ደንገጥ ያልሽበት? አንድ ጊዜ ትዝ ይለኛል አንበሳውን ውጪ አውጥቼ ያዝናናሁት ያዛን ጊዜ እንግዲህ አመት እንኳን አልሞላው በሩ ሲከፈት ይታየኛል አንድ አሮጊት እዛ ስትመጣ ወደኔ እኔ ጮሃለሁ ተመለሽ በለዋት ምክንያቱም እየከበደኝ ነው እሱን መያዝ እሱ ደግሞ ኪሮይስ ሆኖ ወደሷ ለመሄድ እርግጠኛ ነኝ ሊገላትም ይችላል ግን ማቁሰሉ ይበዛል እና አልቻልኩምና እግሩን ያስኩት የኋላ እግሩን እሱ በሶስት እግሩ እየሄደ ማለት ነው እኔን መሬት ላይ ጎትቶኝ በቃ ስቅቅ ብዬ ማለት ነው አሁን ይሄን ብለቀው ከትዩ አትርፍ አው ችግር ይፈጠር ነበርና እኔ ነው እና ገና አመት ሳይሞላው 10 11 ወሩ ነበርና መሬት ላይ ጎትቶኛል እኔ የዛን ጊዜ ማለት ነው 75 ምናም ኪሎ ሆናለሁ ተረፈች ሴትዮዋ አዎ አለቀኩት ምን እየጎተተኝ ማለት ነው ሩጫውን ገታሁት ትንሽ እየተራመደ ነው እሱ መሮጥ አልቻለም ምክንያቱም 75 ኪሎ እየጎተተ ነበር እንደዚህ ሌሎች ሰዎች ገብተው ወደ እነሱ አካባቢ የተፈጠረ አንበሶቹ ጋር አው የተፈጠረ ችግር አለ አንድ ሰው አንድ 3 4 ቀን ሲመጣ አንበሳው የለመደው ይመስለውና ከኬጁ አጠገብ ይጠጋል እነሱ ደግሞ በደቂቃ በሰከንድ ውስጥ የሚያደርሱብህ ጉዳት በጣም ይገርም ነው አንተ ራስህ አጠብቆ እና በጣም ይከብዳል ይፈጠራል ይሄ ነገር ግን አሁን እዚህ ጋር ማን ነው ጥፋተኛ አንተ ነህ ዋይልድ አኒማል ጋር የተጠጋው ስለዚህ አንተ ነው ጥፋቱ ዋይልድ አኒማል እንደሆነ አውቀህ ሊሚት ጠብቀ ነው መቆም ያለብህ። በዩቲዩብ ላይ አንድ ቀን የከፈው አንበሳ ያለጨው ይቀምስሻል ይላል። አው አየህ ይሄን ስታመጣ አንበሳ እንዲያነት ወይም እንዲያነት ቦታ ስታስገባ የነሱን ፍላጎት መጠበቅ አለብህ። ምግባቸውን በሰዓት መስጠት አለብህ። በተረፈ ደግሞ አንድ ቀን ሁለት ቀን ቢራው ምን ችግር የለውም አይ ያሳደጉትን ይበላሉ ብዬ አላስብም። ደግሞ እንዳለ አቀራረብ ነው። ብዙ ጊዜ ምግቡን ብቻ አስቀምጠህ ምትሄድ ከሆነ ያን ያህል ነው እሱም ይሰጥ ግን አብረው ብዙ ወቅት ምታሳልፍ ከሆነ ደግሞ የዛን ያህል እሱም ካንድ ወዳንተ ይጠጋል ለዛ ነው እና ለዛ አድማጬ በጣም አመሰግናለሁ አይዞ በካለጨው እንኳን አይቀምሰኝም ይቀምሰኝ እንኳን በጨው ነው አመሰግናለሁ እንግዲህ እዚህ ሸገር ስቱዲዮ ድረስ መጥተሽ ስለ እንስሳት ከእንስሳ ጋር ኑሮ ምን እንደሚመስል ስለነገርሽን መልካም ጆርዳን ጉዞ ይሁንልሽ ኢንሻአላህ